አድ ሙክታር አብደላ እባላለሁ። ምኖረው አዲስ አበባ ነው። ላይክ አክቹሊ ብዙ ኤክስፖዠሮች አሉኝ። ሳውዲም የተወሰነ ፎርማቲቭ ኤጆችን ሳውዲ ነበርኩ እስከ አምስተኛ ክፍል ዛኔ ተማርኩት። ከዛ በኋላ ኢትዮጵያ መጣን። እስከ 12ኛ ክፍል አወሊያ ሙስሊም ሚሽነሪ ስኩል ነው የተማርኩት። ዩኒቨርሲቲ ደግሞ ጎንደር ዩኒቨርሲቲ ነው የተማርኩት ሄልዝ ሳይንስ። ከዛ በኋላም አዲስ አበባ ዩኒቨርሲቲ ጆይን አድርጌ ሶሺዮሎጂ ተምሬያለሁ። ነጋዴም ነኝ። ብቻ ሁለገብ ነኝና ስፔሲፊካሊ ይሄ ነው ማለት አልችልም፣ ሁሉም ቦታ ስላለው። እኔ ስራ የጀመርኩት በመሰረቱ ያው የሚቆጠረው ግራጁዌት ካደረግኩ በኋላ ነው እንጂ እኔ ገና በ13 ዓመቴና በ14 ዓመቴ ነው ስራ የጀመርኩት። ጉሊት ትዝ ይለኛል፣ ክረምት ወደ ሀረር እሄዳለሁ እና በ300 ብር ጉሊት ሰርቻለሁ። የ8ኛ ክፍል ተማሪ ሆኜ የ10ኛ ክፍል ተማሪ ሆኜ እርሻ ሰርቻለሁ እና ለውጥን በጣም ነበረ የምፈልገው ከልጅነት የጀመረው እንዴን። ከዛ በኋላ 12ኛ ክፍል ተፈተንኩኝ። ማትሪክ እስኪ ወጣ ባለች ዋጋፑ እንኳን ኬጂ አስተምር ያለው ምናልባት በጣም ደስ የሚለኝ ፖይንት ከህፃናቶች ጋር መስራት እና ኬጂ ለማስተማር ሲሄድ ያጋጠመኝን ኢንሲደንት ልንገር። እኔ ለማስተማር አይደለም የሄድኩት፣ መለወጥ አለብኝ። ያ ኦፍ ኮርስ አባቴን በልጅነት ስላጣሁት አባቴን አላውቅም እና እናቴ ናት ያሳደገችኝ እና ራሴን መቻል ነበረብኝ። በብዙ ነገር ራሴን መቻል ስለነበረብኝ እናቴ ላይ በርደን መሆን አልፈልግም። ብዙውን ጊዜ ነገሮችን ራሴን የሚሞክረው እና 12ኛ ክፍል ጨርሻለሁ። ማትሪክ ይመጣልኛል። አይ ነው ማትሪክ ሲመጣ ግን የግድ አትሊስት ትራንስፖርት ዋስ ኤቨር ያስፈልገኛል እና ስራ መስራት አለብኝ ብዬ ወሰኝ። ምንድን ነው የምትሰሪው አሉኝ። እኔ እንጃ አልኳቸው። ያለኝ አማራጭ መፈለግ ነው፣ የመጀመሪያ ፕሪንሲፕል መፈለግ ስለሆነ። ከዛ ሄድኩኝና አጠገባችን ያለ አልቀለም ትምህርት ቤት አለ እና ሄድኩና ጠየቅኩት ኦነሩን። ምን ይዘሻል? ሲቪ ይዘሻል ወይ ስለኝ፣ ሲቪ ምንድን ነው አልኩት። ከቱም ሲቪ አላውቅም አይደል፣ ሲቪ ምንድን ነው ስለም ሳቀብኝ። እዛ ጋር የነበሩት ዲግሪ ያላቸው ዋስኤቨር ብቻ ፔፐር ይዘው የሄዱ ልጆች ነበሩና ሲቪ ምንድን ነው ስላ አይምን ሰሙና ደነገጡ። ከዛ ምንድን ነው ያነሳሳሽ ሲለኝ፣ እኔ አትሊስት የማውቀውን ነገር ሼር ማድረግ እችላለሁ፣ ብቻ የማውቀውን ነገር ለመስራት ፈቃደኛ ስለሆንኩ ብቻ ነው የመጣሁት እንጂ እኔ ስፔሲፊክ ስራ ይሄን ስጠኝ አልልህም አልኩት። ምንድነው የምትችይው ስራ አለኝ። እኔ ጽዳት እችላለሁ፣ ታናናሾችን ስላሳደግኩኝ ህጻናቶችን ኬር ማድረግ እችላለሁ። አይ ዶንት ማይንድ ማለት ምንም ይሁን ምን፣ እኔ ስራ መስራቴ ነው እንጂ የማስበው የስራ ትንሽ መሆኑን። ለምን የስራ ትንሽ አለ ብዬ ስለማላም። እኔው ምን ትችያለሽ ሌላ ስለኝ፣ ሁለት ቋንቋ በፐርፌክት እችላለሁ አልኩት፣ አረብኛና እንግሊዝኛ ስለው፣ ኦኬ ጥሩ ነው አለኝ። እና የሚገርመው ሌሎች ልጆች እያሉ ሰርቲፊኬት ይዘው እያሉ እኔም ተቀበለኝ። እና የማይጠፋኝ ኢንሲደንት ነው። ለምን ተቀበለኝ አይ ዶንት ኖ። እኔው ሜቢ ኮንፊደንሴን አይቶ ሊሆን ይችላል፣ ከሬጅን አይቶ ሊሆን ይችላል። ይሄን አስታውሳለሁ። ብቻ ትምህርት ቤትም ነበረኝ፣ ክሊኒክም ነበረኝ። ብቻ ብዙ ያልገባሁበት ፊልድ ስለሌለ ድለላም ሰርቻለሁ። እና እነዚህ የማይጠፉኝ ናቸው። አይመን ሰው መለወጥን ከፈለገ ለካ ከአንድ ኤክስትሪም ወደ አንድ ኤክስትሪም ይሄዳል። በሰባት ወር ባይ ሶስት መስሪያ ቤት ነው የገባሁት እና ሰዎች በጣም ሬስትለስ አድርገው ነው የሚወስዱ። መጀመሪያ እንደተመረኩኝ ጥቁር አንበሳ ሆስፒታል ደረሰኝ። አንድ ወር ሰራው፣ አስጠላኝ። አለርት ሆስፒታል ሄድኩኝ፣ አስጠላኝ። ሳምባ ነቀርሳ ሄድኩኝ፣ አስጠላኝ። ያስጠላኝ መስሪያ ቤቱ አይደለም። እኔ የምፈልገው ትልቅ ነገር አለ ከፊት ለፊት እኔ የተፈጠርኩበት ትልቅ ነገር አለ። መቼስ አዘ ሙስሊም አላህ ነቢዩላህ አደምን ሲፈጥረው ምን ይላል? መላይኮቹን ሰብስበው እኒ ጃኢሉን ፊል አርድ ኸሊፋ፣ ምድር ላይ ወኪሎችን ልፈጥር ነው። ምድር ላይ ኸሊፋ ከተባልኩኝ እኔ ኸሊፋ ነኝ ብዬ ነው የማምነው። አዘ ኸሊፋ ምንድነው ማድረግ ያለብኝ? ምንድነው መሆን የምችለው ነገር ብዙን ጊዜ ውስጤ ይመላለሳል። ዛትስ ዋይ ሬስትለስ የነበርኩት። ምን ሁሉም ቦታ አለው፣ ሁሉንም ኦልሞስት ብዙ ፊልዶችን አይቻለሁ ማለት ይቻላል። ስለዚህ አለቃ ስለማልወድ ብቻ ተቀጥሮ መስራትን አልወድም ማለት ነው። አንድ እሱ ነው። ሁለተኛ ስራን ስሰራ ኦብጀክቲቭ አለኝ። ሰይ ለምሳሌ እዚህ ጋር ካፌ ነበረኝ እና በጣም ብዙ ብር ነው ኢንቨስት አድርጌበት ካፌውን የከፈትኩት። ግን ካፌውን ስከፍተው ሞቲቭ አልነበረኝም። ካፌውን የከፈትኩት ጀስት ቤቱን ስለፈለግኩ ብቻ ካፌውን መክፈት ነበረብኝ። ሶ ሰክሰስፉል ነበር ሸ ብትለኝ አልነበረም። ካፌው አይደለም ካፌ አያዋጣም አይደለም፣ ያዋጣል። ድብን አድርጎ ነው የሚያዋጣው። ግን የኔ ሞቲቭ ካፌ ላይ መስራት አይደለም። ሶ የሆነን ስራ ስሰራ በአላማ ነው የምሰራው። ለምሳሌ አሁን የምሰራበት ስራ ላይ ሰዎችን ነው የማሳድገው፣ ዊች ኢዝ ኢንተርፕረነርሺፕ ላይ ያሰለጥናለሁ፣ ሊደርሺፕ ላይ ያሰለጥናለሁ፣ ቲም ወርክ ላይ ያሰለጥናለሁ እና ብቁ ዜጋ መፍጠር ላይ የሚባለው ነገር። ስለዚህ ገንዘብ ይመጣል። አላማህን ለማሳካት ከሰራህ ገንዘብ ባይ ፕሮዳክት ነው ብዬ ነው የማምነው። መርካቶ ስሰራም ባይ ገንዘብ አገኝ ነበረ። ከዱባይ ነው እቃ የማመጣው፣ ከየመን ከተለያዩ ሀገሮች እቃ ራሴ አመጣለሁ፣ አስመጪ ነበርኩ እና
ገንዘብ አገኘሁኝ የሆነ ሰዓት ላይ ላይክ 3 አመት የሰራሁት መርካቶ። ግን ገንዘቡን ገንዘብ ነው የምፈልገው ወይስ ሌላ ነገር የምፈልገው? which is ድሪም የሚባለው ነገር ዲዛየር የሚባለው ነገር አለ አይደል? ገንዘብ ብቻ ነው የምፈልገው ወይስ ገንዘቡን ሳመጣ የሆነ ትቼ ማለፍ የምፈልገው ነገር አለ? ለዚህ ትውልድ ነገ መቼስ መሞት አይቀርምና ለዚህ ትውልድ ትቼ ማለፍ የምፈልገው ነገር አለ። ሶ አሁን እየሰራሁበት ያለሁት ስራ ላይ በጣም ደስተኛ ሆኜ እንግዲህ 5 አመት በጽናት የሰራሁት ስራ አሁን እየሰራሁ ያለሁት ስራ ነው። በጣም ብዙ ሰዎችን ህይወት እየቀየርኩ ነው ማለት ይችላል። ሆኝ አልহামዱሊላ ኢትዮጵያ ውስጥ ኦልሞስት ማለት ይቻላል ብዙ ቦታዎች ላይ ቅርንጫፍ አለ። አሰልጥናለሁ፣ አስተምራለሁ፣ ራሴን አሳድግበታለሁ። ኢንተርናሽናሊ ማዝዌል እሄዳለሁ። የተለያዩ ሀገሮች ላይም ቅርንጫፍ አለኝ። ዱባይ እና ሌሎች ሀገሮች ላይ ቅርንጫፍ አለኝ። በየጊዜው እሄዳለሁኝና ደስተኛ ነኝ። ምክንያቱም ህልም ስላለኝ፣ ህልሜ ደግሞ ክሪኤቲንግ ቤተር ጀነሬሽን የተሻለ ትውልድ መፍጠር። ስኬታማ በጣም በጣም ሰፊ ወርድ ነው ሰክሰስ የሚባለው ነገር። ግን እኔ ፐርሰናል የሚከተለውን ፕሪንሲፕል እንገረ ኦፍኮርስ ስኬታማ ነኝ ብዬ ነው የማስበው። ቪዥኔ ላይ ስራ እየሰራሁ ነው ወይ ወይም የተፈጠርኩበት አላማ ላይ ስራ እየሰራሁ ነው ወይ ብትለኝ፣ ቱ ሰም ኤክስተንት እየሰራሁ ነው። ዲግሪ አስቀምጥለታለሁ። በእርግጥ ስኬታማ ነኝ ብዬ አፌ ሞልቼ ለመናገር የማልችልባቸው ኤሪያዎች አሉ። ትምህርት ቤቶችን የመክፈት እቅድ አለኝ። ብዙ ትምህርት ቤቶችን ከፍቼ እነዛ ትምህርት ቤቶች ውስጥ ጠንካራ ትውልድ የሀገራዊ ከበሬታ ያላቸውና ኢትዮጵያዊነት የሚሰማቸው ትውልዶችን መፍጠር ስለሆነ የምፈልገው ቱ ሰም ኤክስተንት እየሄድኩበት ነው። ሁለተኛው ሜንታሊ ሰዎች ሜንታሊ ሰክሰስፉል መሆን አለብን ነው። ሜንታሊ ሲባል የሰው ልጅ ማንበብ አለበት፣ ኮምፒተንት መሆን አለበት፣ ካለህበት ኢራ ጋር ወይም ካለህበት ክፍለ ዘመን ጋር መሄድ የሚችል አስተሳሰብ፣ መሄድ የሚችል እውቀት ያስፈልጋል። ስለዚህ አነባለሁ፣ በጣም አነባለሁኝ። እና የማያነብ ጭንቅላት በነገራችን ላይ ምንም አያውቅም። እንዳነብ ደግሞ ትልቁን ሞቲቬሽን የሰጠኝ ስቲል ኢስላም ነው። ምክንያቱም ይሄ ኡማ የኢቅራ ኡማ ነው፣ የአንብብ ኡማ ነው። እኔ በጣም ይገርመኛል አንዳንዴ ቁርአን ላይ የተቀመጡ በልጅነቴ ነው እናቴ ቁርአን ያስከተመችኝ እና የአላህ ጀዛዋን ይክፈላት እና ኢቅራ። የሚገርመው የመጀመሪያዋ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተላኩበት የመጀመሪያው መልእክት አንብብ ነው። ምናልባትም ኢቅራ ሱራ ላይ በጣም ከአምስት ጊዜ እና ከስድስት ጊዜ በላይ ስለ እውቀት ተነስቷል። ሶስተኛ ፋይናንሻሊ ነው። ሰዎች አሁን ላይፍ ኢዝ ኖት ፋይናንስ ኤንድ ፋይናንስ ኢዝ ኖት ላይፍ። ግን አንዱ የስኬት ፕሪንሲፕል ምን ነው? ሰዎች ፋይናንሻሊ ሰክሰስፉል መሆን አለባቸው። ወይዘር ሴትም ትሁን ወንድ፣ የሰው ልጅ እስከሆነ ድረስ፣ ምድር ላይ እስከተፈጠረ ድረስ፣ ኸሊፋ እስከሆነ ድረስ ደግሞ ሁሉም ነገር ለሱ ነው እና የተሰራው ፋይናንሻሊ ጠንካራ መሆን አለበት። ስለዚህ ፋይናንሻሊ ጠንካራ ለመሆን ምንድን ነው መስራት ያለብኝ? ዳትስ ዋይ የተለያዩ ቢዝነሶችን ሞክር የነበረው። ምክንያቱም እኔ ሰጪ ነው መሆን የምፈልገው። ባይ እቺ ሀገር የኔ ናት፣ ኢትዮጵያ የኔ ናት። ኢትዮጵያ የኔ ከሆነች ደግሞ ከኔ የምትጠብቀው ነገር አላት። ኦርፋኖች አሉ፣ የቲሞች አሉ፣ ወላጅ አልባ ህጻናቶች ማለት ነው፣ አረጋውያን አሉ፣ የኔን እጅ የሚፈልጉ ሰው አይ ካንት ዱ ኤኒቲንግ ብዬ መሄድ የለብኝ። የሆነ ነገር ኮንትሪቢዩት አድርጌ ማለፍ አለብኝ። ሰው ፋይናንሻሊም እየሰራሁ ነው፣ ጥሩ ነኝ ብዬ አስባለሁ። አልሐምዱሊላህ። ሌላው ሶሻል ላይፍ ነው። ሶሻል ላይፍ መቼስ ሰው ልጅ እስከሆነ ድረስ ይፈላለጋል። ሰው ሲታመም መጠየቅ፣ ሰው ሲሞት መቅበር ወይም ደግሞ ለቅሶ መድረስ፣ ሰው ሲቸገር ካውንስል ቁጭ አድርገህ ልትፈልገኝ ትችላለህ። እና ይሄ ኢንዲቪዥዋሊዝምን የሚያንጸባርቅበት ዘመን ላይ ሶሻል ላይፋችን በተለይ ናውዴይስ ሶሻል ላይፋችን ፖር ነው። ባይ አንዱ ስኬት የሚለኩት ጸሐፊዎች ሶሻል ላይፍ ላይ ምን ያህል ዲግሪ ትሰጣለህ ነው። ስለዚህ የሆነ አባባል አለ፣ ሊቭ ፉል ዳይ ኤምፕቲ የሚል አባባል አለ። የተሰራህበትን ሙሉ አላማ ኖረህ ባዶ ሆነህ መሞት፣ ማገልገል ያለብን መስጠት ያለብን ነገር በሙሉ ለዚህ ሶሳይቲ ሰጥተህ ማለፍ ይቻላል። እና ስለዚህ አንዱ ሰክሰስ ለኮሚኒቲ ምንድን ነው ኮንትሪቢዩት የማደርገው። ስለዚህ ይህንን በተመለከተም ቱ ሰም ኤክስተንት እየሰራው ነው። የተለያዩ ኤንጂኦዎች ውስጥ ቮለንቲሪ ይሰራለሁ። ለምሳሌ ያህል የዓለም የሰላምና የእርቅ ኤንጂኦ ውስጥ ቮለንቲሪ ይሰራለሁ። ሌላው ፋሚሊ ሰክሰስ ነው። ፋሚሊ ማለት እኔ በስራ ቢዚ ሊሆን ይችላል ወይም ባለቤቴ በስራ ቢዚ ሊሆን ይችላል። ቤትስ ልጆቼ ወይም ቤተሰቦቼ ወይም እናቴ ወይም አያቴ ወይም ማንም በዙሪያ ያሉ ሰዎች ከኔ የሚፈልጉት ማቴሪያል ብቻ ነው አይደለም፣ የኔን ኢሞሽን ይፈልጋሉ። ከነሱ ጋር የማሳልፈው ታይም ሊኖረኝ ይገባል። አሁን ላይ ታይም እመደባለሁ ቁጭ ብዬ በቃ ምንም ቁጭ ብለን የምናወራበት በቃ ዝም ብለን እየታየን ብቻ እናወራ። ምንድነው ቫሊዩ ቦንዴጅ ይጨምራል። እንትን አለው
ክሬዲት አለው ይሄ ነው ብለህ ታንጀብል ያልሆነ ክሬዲት አለው። አሁን በመሰራበት አብሬው ከመሰራው ካምፓኒ ጋር በጣም ብዙ ጊዜ ሪኮግናይዝ ተደርጌ ያጋለው የ2014 የአመቱ ከኢትዮጵያ ምርጥ ሽያጭ በማስመዝገብ የተሸለምኩት እኔ ነኝ። በኢትዮጵያ ደረጃ ብዙ ሽልማቶችን አግኝቻለሁ። በአፍሪካም ደረጃ ናሽናል ሌቭል ሌክቸረር ነኝ። በኢንተርናሽናል ሌቭል ደረጃም በዓለም አቀፍ ደረጃ የኢትዮጵያን ባንዲራ ማውለብለብ ችያለሁ። ያው በሩጫ ብቻ አይደለም ነው፣ ካሁን በኋላ በብዙ መስክ የኢትዮጵያ ባንዲራ ዓለም ላይ ይውለበለባል ብዬ አምናለሁኝና ያው ምናልባት ፎቶዎችም አንዳንድ ፎቶዎች ያሳያሉ። በተለያየ ጊዜ ያገኘኋቸው ሽልማቶች፣ የተቀበልኳቸው ሽልማቶች፣ ያገኘኋቸው ሪኮግኒሽኖች ለራሴ ብቻም ሳይሆን እንደ ሀገርም እንደ ሴትም ብዙ ሞራል የሚሰጡ ናቸው። ሜቢ እንግዲህ ለመጥቀስ እንደሞከርኩት ሊደርሺፕ ላይ፣ ፐርሰናል ዴቨሎፕመንት ላይ፣ ይሄ ኤኒሃው ላይፍ ማኔጅመንት ላይ እና ሰክሰስ ላይ ነው እና ኢንተርፕረነርሺፕ ማለት ይቻላል እንጂ ጀነራሊ እዛ ላይ በአፍሪካ ሌቨል ናሽናል ሌቨል ሌክቸረር ነኝ። ምንጊዜም እንግዲህ እውነቱን ለመናገር ያለፈው ትውልድ የተሻለ ነው፣ የሚመጪው ትውልድ የተሻለ ነው ማለት አልችልም እኔ። ምክንያቱም ያለፈውም ትውልድ በበኩሉ የድርሻውን ተወጥቶ ከሞተ የተሻለ ትውልድ ነው። ግን አገራዊ ከበሬታ ያለው ሪስፔክትፉል ለአገሩ ስለ አገሩ ስለ ራሱ ስለ ስብዕናው የተሻለ አመለካከት ያለው ታዲያ እኛ ደግሞ ኻሊቁስ ይሰራል። ያለ ምክንያት ሰርቶናል እንዴ? አይደለም፣ በምክንያት ይሰራል። ምክንያቱ ደግሞ ምንድነው? እያንዳንዳችን የምንደፍነው ቀዳዳ አለ። እኔ ብቻ እኔን የሚመስል ኮፒ የለም ባይ እዚህ ምድር ላይ። ለዛ ነው እኔ ሰክሰስፉል ነኝ። ኦፍኮርስ ሰክሰስፉል ቢኮዝ አይ አም ዩኒክ። እኔን የሚመስል ኮፒ የለም። ሶ መስራት ያለብኝን ነገር እኔ የታየኝን ቀዳዳ ነው የምደፍነው። በእርግጠኝነት እኔ የምደፍነውን ቀዳዳ ጀማል አይደፍናትም። ለምን? እይታችን ስለሚላ የተለያየን ነና። ሶ የተሻለ ትውልድ ስል በጣም ሰፊ ነው። አካውንታቢሊቲ እና ሪስፖንሲቢሊቲ የሚሰማውን ትውልድ መፍጠር፣ የት እንደሚሄድ ከየት እንደመጣ የነበረውን ታሪኩን የማይረሳ ትውልድ። ምክንያቱም ጥሩ ታሪክ ነበረና ባይ ኢትዮጵያ ማለት ትልቅ ታሪክ የነበራት ሀገር ናት። ስለዚህ እኔ የበኩሌን ድርሻ ከተወጣሁኝ፣ ጀማል የበኩሉን ድርሻ ከተወጣ፣ የእኔ ግዴታ አይደለም የእሱ ግዴታ ነው ብዬ የምጠብቀው አንድም ነገር የለኝም። ሴቶች በኢስላም ለቅል ነው፣ ነባራዊ እውነታ ላይ ደግሞ ያለው የሴት እንትኖች ለቅል ነው። ወደ ኢትዮጵያ ስንመጣ ሁለት በርደኖች አሉብን። ኢትዮጵያዊነት በራሱ ውጭስ ይሄ ባህል የምንለው ማለት አንዳንዴ ባህላችንን በትክክል አለማወቃችን ያመጣብን በርደን አለ እንደ ሴትነት። ሁለተኛ ደግሞ ኢስላምን ራሱ ሰዎች ፐርሲቭ ያደረጉበት መንገድ። በነገራችን ላይ ኢትዮጵያ ውስጥ ያለው እውቀት እውነቱን ለመናገር ለዛ ነው እውቀት የምር ባለቤቶች ነን ወይ ብለን ሁላችንም ራሳችንን መጠየቅና ለራሳችን መስጠት ያለብን ትልቅ የቤት ስራ አለ። ምክንያቱም እውቀት ሲጀምር በጣም ሰፊ ነው። ቁርአን በጣም ሰፊ ነው። አንደርስታንድ ያደረግንበት መንገድ ግን ትንሽ ነው። ስለዚህ ሰዎች የሆነ ነገር ሲተገብሩ ኢስላምን ይወክላሉ ማለት አይደለም። አንድ ዳዒ ወይም አንድ አሊም የሆነ ነገር ሊናገር ይችላል። የሚናገረው ነገር ኢቨን ኢፍ ከቁርአን ተወስዶ እኮ ሊሆን ይችላል። ኦፍ ኮርስ የሚናገረው ከቁርአን ተወስዶ ነው፣ ግን ራሱ በተረዳበት መንገድ ነው የሚያስተላልፈው። ስለዚህ አሁን ኢስላም እና ሴት ሲወሰድ የሚገርመው እኔ በጣም የሚደንቀኝ ሱብሃነላህ፣ ረሱል ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ የነበራቸውን ታሪክ ወደ ውስጥ ገብተህ ስትመለከት እቃ እያጠቡ ቤት ውስጥ ልብስ እየሰፉ ከና አይሻ ጋር ሩጫ እየተወዳደሩ የምትሰማቸው ዊችዝ የምታነበው ሲራ ላይ የምታነበው ነገር እና እዚህ ጋር ደግሞ ሪያሊቲ የወረደው ይሄ የወረደው አሁን ልብ በለ እንግዲህ ሰው ኢስላምንና ሙስሊሞችን ለየቅል አይደለም የሚያየው። ሰዎች ስላልተረዳን እኛ ተከታዮቹ ወይም ሙስሊሞቹ ራሳችን በትክክል አንደርስታንድ ስላላደረግን ግን ተግባራችንና ቁርአኑ አልተገናኘም፣ ለየቅል ነን። ስለዚህ ስናወራም ባይ ዘ ወይ ስናወራም ራሱ ለይተን ብናወራ ደስ ይለኛል። ምክንያቱም እኔ የኖርኩትን ያህል ነው ኢስላምን እየኖርኩ ያለሁት እንጂ እኔ ሙስሊም ነኝ እንጂ ኢስላም እኔ ላይ ይንጸባረቃል ማለት አይደለም። ግን ሴቶችን እንደ ኢስላም የምር ከኢስላም በፊት የነበረውን ታሪክ እናውቃለን። ወኢዘል መውዑደቱ ሱኢለት በአይ ዘንበን ቁቲለት፣ ሴቶች በቁማቸው ምን ምልክት ነው የቅሌት ምልክት እየተባለ የሚቀበሩበት ዘመን የነበረበት ጃሂልያ ዘመን ነበረ። ከዛ በኋላ ደግሞ የምንሰማቸው ብዙ ነገሮች አሉ። የሚገርምህ ነገር ኢስላም ሴትና ወንድን በጾታ ልዩነት ነው እንጂ ያሳየው ሴት የበታች ናት ወንድ የበላይ ነው ብሎ ያስቀመጠም አንድ የቁርአን አያ የለም። ይቅርታ አታረጉልኝ አላቸውና እቺን ዶሚኔት የሚያደርጋት ዓለም ላይ ወንድ ነው አይደል? ተሳሳትኩኝ? አልተሳሳትኩም። ምክንያቱም አስተማሪው ወንድ ነው።
አም ሶሪ አብዛኛው ተፍሲሩንም የሚጽፈው ወይም መድረኩም ላይ ቆሞ ፕሪች የሚያደርገው ወንድ ነው። ስለዚህ አንድ ራሱ አንደርስታንድ እንዳደረገ ነው የሚናገረው፣ ሁለት ከወንድ ፖይንት ኦፍ ቪው ነው የሚያወራው። እኔ ትናንትና የሆነ ሼክ ናቸው ትልቅ አሊም ናቸው እና መኪና ሊፍት ሰጥቻቸው ያወሩኛል። ሲያወሩ ስለ ብዙ ሚስት ማግባት ምናምን ሲያወሩ ግን እንዳው ይገባል ብለው ያስባሉ እንደ ብዬ ስላቸው እንዴት አሉኝ፣ አይደለም እናንተም መስጂድ ላይ የምታስተምሩት ስለ ባል ሀቅ ብቻ ነው እንጂ ስለ ሴት ሀቅ አታወሩ። ኢስላም ግን ሱረቱ ኒሳ አለ እኮ ሲጀምር ቁርአን ላይ ሱረቱ ሪጃል የለም መቼ ሳም ሶሪ። ኢማጂን እንግዲህ ምን ያህል ራይት እንደሰጠ ኢስላም ለሴት ልጅ። እና ሱረቱ መርያም አለ ማለት ምን ማለት ነው? አላህ ሁለቱንም ፍጡሮች ሲፈጥራቸው ሐዋ እና አደምንም ሲፈጥር ወይም ሴትና ወንዱንም ሲፈጥር የራሱ ራሱ የሚሸፍነው ቀዳዳ አለ። ሴት ናቹራሊ መሸፈን ያለባት ቀዳዳ አለ። በትክክል አንደርስታንድ ብናደርግ ኖረው ለሴት ልጅ ተሰጠ። አንዳንዴ ከኔ ኢማጂን ራሷ የወለደችውን ልጅ ማጥባት አልፈልግም ካለች መብቷ ነው የሚል እምነት ነው ይስራ። የእኛ ወንዶች መጥተው ግን ሴቷን አቢዩዝ ቢያደርጉ ኢስላምን ያንጸባርቃሉ ማለት አይደለም። አክቹሊ ስለ ሴት ስናነሳ ብዙ ኮንትራዲክት የሚደራረጉ ነገሮችም አሉ። ኦፍኮርስ አብዛኛው ምናልባት 40%ቱን አካባቢ ባህል፣ እምነት ተጽዕኖ ፈጥሯል። እምነቱም ስንል ግን ሰውየው ፐርሲቭ ያደረገበት ነው። ባህልም ስንል ስቲል ሰውየው ፐርሲቭ ያደረገበት ነው። ስለዚህ አሁን ሴቶችን በራሳችን ራሳችንን የቻለ ዓለም የለንም። ምክንያቱም እኔ ወይ እህትህ ነኝ ወይም እናትህ ነኝ ወይም ሚስትህ ነኝ ብቻ በሆነ ሚንስ እንገናኛለን። ስለዚህ ወንዱም አፕሪሺየት ባለማድረጉ አሁን ለሴት ልጅ የተሳለላት ነገር አይደል። ከልጅነት ጀምሮ እስኪ ቤት ውስጥ የሁለት ዓመት ሴት ልጅ ይኑርህና የአራት ዓመት ወንድ ልጅ ይኑርህ፣ ሴቷም እንደምታደርገው ቢባል የእውነቴን ነው የምልህ አሻንጉሊት ነው የሚገዛላት። ይሄ ጸጉር ያላት አሻንጉሊት እና ማበጠሪያ፣ ሲኒ፣ ጀበና፣ ልብ በል እነዚህ ምን እያደረጉ ነው? ፕሮግራም እያደረጓት ነው እችን ሴት። አንቺ የተሰራሽበት አላማ ይሄ ነው። ልብ በል የሰው ልጅ ሲሰራ ሲፈጠር አላህ ሲፈጥራን ነጭ ወረቀት ናት። ሴትም እንሁን ወንድም እንሁን ይሄ ነው እንግዲህ ቅድም የተሻለ ትውልድ መፍጠር ያልኩ። ስለዚህ ሴት ልጅ ለወንድ ልጅ ግን ምንድን ነው የሚገዛለት? ሽጉጥ፣ መኪና፣ አውሮፕላን። ምን እየተባለ ነው ማለት ነው? ትችላለህ አንተ። እሷ ግን ምን እየተባለች ነው? አንቺ ለቤት ውስጥ። ስለዚህ ይህንን ባህል ነው መቀየር ያለብን። ስለዚህ አሁን ለሴቶችም መልእክት አለኝ እኔ። ሴቶችም የግዴታዬን እየተወጣሁ ነው ወይ? ልጆቼን በመቅረጽ ሚናዬ ውስጥ እኔ ምን እመስላለሁ? ትምህርት ቤት ብቻ መላክ አይደለም። ቤት ሲመለሱ ሴት ምንድን ነው አንቺ ታላቅ አይደለሽም፣ አንቺ ሴት አይደለሽም እያልን እስቲን እንጮኋለን። ስለዚህ እንዴት አድርገን ነው ታዲያ ጤነኛ አመለካከት ያላት ጠንካራ መብቷን የምትጠይቅ ትውልድ ልትቀርጽ የምትችል ሴት እንዴት ነው የምንፈጥረው? ምክንያቱም ውህድ ነዋ፣ የእኔና የአንተ ውህድ እኮ ነው እነዛ ልጆች የሚሰራው። ስለዚህ ሴቶችም ማድረግ ያለብን ብዙ ነገሮች አሉ፣ ግን እስቲል የወንዶችን እገዛ እንፈልጋለን። ምክንያቱም አንተም ለብቻህ ምንም ስለማትሆን እኔም ለብቻዬ ምንም ስለማልሆን እና የሴቶችን ተሳትፎ በአስተምህሮቻችን ውስጥ ምን ይመስላሉ? እስኪ ዝም ብለህ ቲቪዎችን ተመልከት፣ ወይም ዝም ብለህ የሆነ እኔ ባ ኦብዘርቭ አደርጋለሁ በጣም ጸሐፊዎቹን ተመልከት፣ ትልልቅ ራይተርስ፣ ትልልቅ ፖለቲሽያንስ ወይም ትልልቅ ዳዒዎች እነማን ናቸው ሲባል ወንዶች ናቸው። ለምን? ሩሙ ስለተመቻቸላቸው። ሴቷ በዚህ በኩል የተፈጥሮ ህግ አለባት። ምን? እርግዝና፣ መውለድ የሚባሉ የተፈጥሮ ህጎች አሉባት እና እገዛ ያስፈልጋታል። ከአባቷም፣ ከወንድሟም፣ ከባሏም፣ በዙሪያዋ ካሉት ወንዶች እገዛ ያስፈልጋታል። ግን ራሷን ለማገዝ ስትነሳ ተግዳሮቶቹ ግን ብዙ ናቸው። እኔ እዚህ ጋር ለመድረስ በጣም ብዙ ተግዳሮቶችን አልፌያለሁ። በጣም ብዙ ማለት በጣም ብዙ ናቸው። ረመዳን እንግዲህ አልሐምዱሊላህ ጥሩ ነበረ፣ ቆንጆ ነበር። ከሞላ ጎደል ከስራ ጋርም ያው ቶታሊ ሙሉውን ወር በአግባቡ ተጠቅም ያለው ባልልም ቢያንስ ያው ሰዎችንም በማስፈጠር አንዳንድ ነገሮችን በማድረግ እንግዲህ አላህ ያስቻለኝን ያን ሞክሬያለሁ። ረመዳን ወር በጣም ብዙ ኸይሮች የሚሰሩበትን ወር ከመሆኑ አንጻር እሽቅድድምም ነገር ነው። ዛሬ እኔ ቤት ነው፣ ዛሬ እንዲህ ነው ይባላል እና ያው ካለብኝ አክቹሊ ካለብኝ የስራ ጫና አኳያ ብዙም ቦታ ላልሄድ ይችላል። ግን በተለይ ቤተሰብ አያቴ ያለች አክስቶች ያሉ ያው በዙሪያ ያሉት ሰዎችን በመጠየቅ በብዛት ግን በመጥራት ኦልሞስት ቢዚ ነበር ማለት ይቻላል። ረመዳኑ ያ ሐቢብ ረመዳን ረመዳን ለይተከ ደው
እንግዲህ ይባላል ይባላል እንግዲህ ምናልባት ያው በምን በሳይንስ አልተረጋገጠም ነው አይ ይባላል ግን ምን ማለት አዎ አይ ጎበዝ ነው ማለት አሁን አይደለም በርግጥ አሁን ቢሆን ኖሮ ምናልባት ቢዚ ስለሆንኩ ይላል ማለት ይችላል ግን ድሮ የመጀመሪያ ልጅ እንደመሆን ይመጣ ብዙ ኃላፊነቶችን እየሰለውን ያደርኩት እንጆ ያደርጋል ያን ያህል እንትን ባልልም ግን ሙያውን አውቃለሁ እንዳጠቃላይ እንዲነሳ የምፈልገው ቅድምም ትንሽ ነካ ነካ ለማድረግ የሞከርኩት ነገር አለ ጤነኛ ትውልድ መፍጠር የተሻለ ትውልድ መፍጠር የእኔ ወይም የአንተ ወይም የእሱ ድርሻ የምንለው ነገር አይደለም ሁላችንም ድርሻ ነው እና እንደ ማህበረሰብ መስራት ያለብን በጋራ መስራት ያለብን አመለካከት ለውጥ ላይ መስራት አለብን ይሄ ለውጥን ሪዚስት ማድረግ የለብንም ለውጦች ይመጣሉ እኛ ፈለግንም አልፈለግንም ለውጥ ይመጣል የሚመጣውን ለውጥ ግን እንዴት አድርገን ማክሲመም ቤነፊትን ተጠቅመን ማለፍ የምንችልበትን መንገዶችን ዲስከስ ማድረግ አለብን እንደ ኮሚኒቲ ምክንያቱም መጪው ዘመን ጠንካራ ዘመን ጥሩ ዘመንና ትውልዳችን ልጆቻችን ባህላቸውን ሳይለቁ የሚመጣው ትውልድ ማንነቱን ይሄ ስብእናውን ሳይለቅ ለሚቀጥለው ትውልድ ማስተላለፍ ያለበት ነገር አለ አደራ አለ ስለዚህ ይሄንን አደራ ለማስተላለፍ ለውጥ ሲመጣ እንደመጣ እንደወረደ ተቀበለን ሳይሆን ወደ ኢትዮጵያዊነት ተርጉመናው ወደ ዲናችን ተርጉመናው የተሻለች ሀገር ብሩህ ሀገር ጠንካራ ሀገር ተምሳሌት ልትሆን የምትችል ሀገር መስራት እንችላለን ኢትዮጵያ የጋራችን ናት ሁላችንም በጋራ ተረባርበን የተሻለ ዜጎችን እንፍጠር